በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ቅዱስ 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 የሰራዊት ጌታ እግዚአብሔር ሆይ፣ ምድር ሁሉ ከክብርና ከምስጋና ከታላቅነትም ርስት የተሞላች በልባችን ብዙ ምስጋና ላንተ ያለን በነፃ ሳይሆን ስላደረክልን ስለ ብዙ ውለታ ልትመለክ ልትመሰገን የሚገባ አምላክ ሆይ እናመሰግንሃለን። ቀና ብንል ሰማዩ ያንተን ክብር ይናገራል። ዝቅ ብንል ምድሩም ያንተን ክብር ይናገራል። ወደ ኋላ ብንመለስ ታሪካችን፣ ወደፊትም ብንወረወር ተስፋችን፣ በግራ በቀኝ ያለው ጥበቃችን አንተ ነህና እናመሰግንሃለን። ለስጋችን እንጀራ ለነፍሳችንም ይህንን የምንሰማውን ቃል የሰጠህን አንተ ነህና ስለዚህ ሁሉ ውለታ እናመሰግንሃለን። አስተርእዮ በሰማይ አስተርእዮ በምድር የትምህርታችን መነሻ የሚሆነው አስተርእዮ በሰማይ አስተርእዮ በምድር የሚለው ይሆናል። እንግዲህ አስተርእዮ ማለት መገለጥ፣ መታየት፣ በምድር ላይ መታየት፣ እንዲሁም ከርዕሳችን እንደምንረዳው በሰማይም መታየት ነው ማለት ነው። እንግዲህ ይህንን ርዕስ የመረጥንበት ዕለቱ ጥር 21 እረፍተ ሶሊያና በዓል ተስካረ እረፍታ ለእግዝእትነ ማርያም ስለሆነ ይህንን ዕለት አስተርእዮ ማርያም ብለን እንጠራለን። አስተርእዮ ማርያም ብለን የምንጠራው ጥር 21 ዕለተ እረፍታ ለሶሊያና ሶሊያና የተባለች እመቤታችን ድንግል ማርያም ያረፈችበት ዕለት ነው። ነገር ግን አስተርእዮ ማርያም ለምን ይባላል? ይህንን በዕለቱ መጻሕፍቱ የሚገልጡትን አበው የሚያስተምሩትን ሊቃውንቱ የሚያትቱትን አራቱን ምክንያት በሁለት መንገድ ከፍለን አስተርእዮ ማርያም የተባለችበትን ምክንያት እንገልጻለን። የመጀመሪያው አስተርእዮ በምድር። እንግዲህ ጥር 21 ዕለተ እረፍታ ለሶሊያና ይላል ሊቁ ቅዱስ ያሬድ። በምድር ላይ እመቤታችን አስተርእዮዋ ምንድን ነው ከተባለ፣ ወይንም ጥር 21 ቀን አስተርእዮ ማርያም ተብሎ የሚጠራው ይህ በዓል እመቤታችን ድንግል ማርያም ያረፈችበት ዕለት ነው። ነገር ግን አስተርእዮ ወይንም ደግሞ የመገለጥ በዓል የመታየት በዓል ለምን ተባለ ከተባለ፣ የመጀመሪያው የሕይወት እናቱ የትንሣኤ ወላዲቱ እመቤታችን ድንግል ማርያም አረፍተ ዘመን ገጥቷት ጥር 21 ቀን ነፍሷ ከሥጋዋ የተለየችበት ስለሆነ ዕለቱን አስተርእዮ ማርያም ያሰኛል። እንግዲህ እመቤታችን ቅድስት ድንግል ማርያም የሞትን ዜና ስትሰማ እንደ ሰው ብታለቅስ ምስጢሩ ከምድራዊ ነገር የተለየ ነውና ቅዱስ ዮሐንስ እንደ ሸፈናት እንደ ጋረዳት ይገለጻል። ይህንንም ኢትዮጵያዊው ሊቅ ቅዱስ ያሬድ ሃሌሉያ ለአብ፣ ሃሌሉያ ለወልድ፣ ሃሌሉያ ለመንፈስ ቅዱስ
ስላሲ ዋሂድ እፎንም እማምላክ በከየት ደንጊጣ ሞት ከመኩሉ ሰብ ሞት ስብሃ ወፃ ዮሐንስ በልብሱ ከደነ ገጻ ይላል። ለአብ ለወልድ አንድ ስላሴ ለሆነ ለአብ ለወልድ ለመንፈስ ቅዱስ ምስጋና ይገባል። እንደ ሰው ሁሉ የሰው ልጆች ሞት በጎበኛት ጊዜ ያምላክናት እንደምን አለቀሰች። ያን ጊዜ ዮሐንስ ፊቷን በልብሱ ሸፈነላት ይላል። ስለዚህ እለቱን አስተርእዮ ማርያም የሚያስተኘው በዚህ ወር ክርስቶስ በምድር ላይ በተገለጠ ጊዜ ረፍቷን በዚህ ወር ስለሆነ አስተርእዮ ማርያም ያሰኛል። ሁለተኛው ምክንያት ጌታችን መድኃኒታችን ኢየሱስ ክርስቶስ ከመላእክት ጋር ስለተገለጠላት እለቱን አስተርእዮ ማርያም ያሰኛል። እንግዲህ ጌታችን መድኃኒታችን ኢየሱስ ክርስቶስ የሚታየውና የማይታየውን ፈጥሮ ኋላም ለፍጥረቱ ራሱን በስጋ ገልጦ ያሳየን ልጇ ጌታችን ኢየሱስ ክርስቶስ እልፍ አእላፋት መላእክትን አስከትሎ በእረፍቷ ቀን በምድር ላይ ተገልጧል። እንግዲህ ጌታችን ኢየሱስ ክርስቶስ ቅዱሳን መላእክት እልፍ አእላፋት ብዙ የሆኑትን መላእክትን አስከትሎ እመቤታችን ቅድስት ድንግል ማርያም የትንሣኤ እናቱ የሕይወት ወላዲቱ የሆነችው እመቤታችን ንጽሕተ ንጹሐን ድንግል ማርያም በእረፍቷ ቀን ጌታ ኢየሱስ ክርስቶስ እልፍ አእላፋት መላእክትን አስከትሎ በምድር ላይ ስለተገለጠ እለቱን አስተርእዮ ማርያም ያሰኛል። ይህንንም አፈ ሊቃውንት ቅዱስ ያሬድ ሲገልጽልን ጊዜ እረፍታ ለሶልያና በግጥም መልክ እንደዚህ ነው የሚለው ሊቁ ቅዱስ ያሬድ፣ ጊዜ እረፍታ ለሶልያና ወረደ ወልድም ዲበልልና ይላል። የእረፍቷ ጊዜ ሶልያና የተባለች እመቤታችን ቅድስት ድንግል ማርያም በእረፍቷ ቀን በእረፍቷ ሰዓት ወረደ ወልድም ዲበልልና ወልድ ልጇ ክርስቶስ ከልዕልና በልዕልና ወረደ ይላል። ምንድነው ከልዕልና በልዕልና ወረደ ማለት? ይህንንም ቅዱሳን መላእክቱን አስከትሎ በከፍታ ወረደ ይላል። እውነት ነው። የሚያስፈሩት እልፍ አእላፋት መላእክትን አስከትሎ ከልዕልና በልዕልና ወረደ። ለምንድን ነው ወልድ ልጇ ከልዕልና በልዕልና ወረደ የተባለ ከሆነ ጠሊሳነ ንግሥት ቢሃ ከደና ይላል። የክብርም ክብር የተገባው ልጇ ክርስቶስ ከሰማየ ሰማያት በልዕልና አእላፍ እልፍ አእላፋት መላእክትን አስከትሎ በእረፍቷ ቀን ሲገለጥ ለምን ተገለጠ ከተባለ ጠሊሳነ ንግሥት ቢሃ ከደና ይላል። ሶልያና ባረፈች ጊዜ የክብር መንዲል በክብር መጎናጸፊያ ሸፈናት ይላል። እውነት ነው። መላእክቱም ድንግል ማርያምን እረፍቷን ለማየት በደስታ መጡ ይላል ሌላኛው ሊቅ ማለት ነው። እህታቸው ናትና በደስታ መጡ። በመጎናጸፊያ በንግሥና መጎናጸፊያ ሸፈናት ይላል። ምክንያቱም በሰማይም ነቢይ እግዚአብሔር ቅዱስ ዳዊት ወትቀውም ንግሥት በየማንከ ይላል። ንግሥቲቱ በቀኝ ትቆማለች ወርቅ ለብሳ ይላል። ስለዚህ ክርስቶስ የንግሥና ልብስ ሊያለብሳት በእረፍቷ ቀን የንግሥና ልብስ ሊያለብሳት ከአእላፋት መላእክት ጋር ስለተገለጠ እለቱን አስተርእዮ ማርያም ያሰኛል። ሦስተኛው ከቅዱስ ዮሐንስ ጋር በደብረ ማህው ስለተገለጠች እለቱን አስተርእዮ ማርያም ያሰኛል። የሕይወታችን መከታ፣ የድነታችን አለኝታ፣ የአምላክ ስጦታ እርሷ እመቤታችን ንጽሕተ ንጹሐን ቅድስተ ቅዱሳን ድንግል ማርያም በዛሬው ዕለት ጥር 21 ቀን ከዮሐንስ ጋር በደብረ ማህው ተገልጻለች። ይህንንም የስንክሳሩ አርኬ እንዲህ ይላል። ሰላም እብል ለደብረ ማህው ተርእዮታ በዘዮም ዕለተ እረፍታ ማርያም ድንግል አበይ ሴባህ ምረታ ይላል። እንግዲህ ሰላም እብል ለደብረ ማህው ተርእዮታ በዘዮም ዕለተ እረፍታ በእረፍቷ ዕለት ነፍሷ ከሥጋ በተለየች ዕለት
በደብረ ማህው ስለተገለጠች ሰላም ላለው ተደምን ነፍሰት አየ መስለ ጻርቃን በቤታ ሀበይሴባ ምረታ ምረቷ በሚመሰገንበት ቸርነቷ በሚመሰገንበት ከልጇ ጋር በምታስታርቅበት ቦታ ተገኝቼ ስለዚህ ቦታ እሷ ስለተገለጠችበት ሰላም ላለው በደብረ ማህው ተርዮታ ለደብረ ማህው መገለጥ ለደብረ ማህው መታየት ንጽሕተ ንጹሐን ቅድስት ድንግል ማርያም በዛ ስለተገኘች ሰላም ላለው ይላል። ለምንድን ነው እመቤታችን ቅድስት ድንግል ማርያም ሀበይሴባ ምረታ ምረቷ በሚመሰገንበት ምረቷ በሚደነቅበት ምረቷ በሚወደድበት ምረቷ በሚሰበክበት ቦታ እሷ ስትገለጽ ተገኝቼ እኔም ባመሰግን ደስ ይለኛል ይላል። ስለዚህ ሶስተኛው ምክንያት ከዮሐንስ ጋር በደብረ ማህው ስለተገለጠች ኤለቱን አስተርእዮ ማርያም ያሰኛል ማለት ነው። እንግዲህ እመቤታችን ቅድስት ድንግል ማርያም ጥር 21 ቀን ስታርፍ የመጀመሪያ በጥር ማረፏ ኤለቱን ለታሰርእዮ ማርያም ያሰኛል። ሁለተኛ ጌታ ኢየሱስ ክርስቶስ እልፍ አይላፋት መላእክትን አስከትሎ በምድር ላይ ስለተገለጠ ኤለቱን አስተርእዮ ማርያም ያሰኛል። ሶስተኛው በደብረ ማህው ከዮሐንስ ጋር ስለተገለጠች ኤለቱን አስተርእዮ ማርያም ያሰኛል። እንግዲህ እመቤታችን ቅድስት ድንግል ማርያም በአምስት ሙያ ኖራ ትውልዱን ከፈጣሪ ጋር አስተያይታ ወደ ሰማይ አርጋለች። እንግዲህ የማኅሌተ ጽጌ ደራሲ አስተርእዮ በሰማይ እንደሆነ ይነግረናል። አስተርእዮ ማርያም በሰማይ በሰማይ ማስተርእዮ ሆኗል መታየት ሆኗል ማለት ነው። በአምስት ሙያ የሚባለው ፈጣሪዋን አይታ በፈጣሪዋ ታይታ ከፈጣሪዋ ጋር ታይታ ፈጣሪዋን አሳይታ ፍጥረቱን ከፈጣሪ ጋር አስተያይታ በአምስት ሙያ በምድር ላይ ተገልጣ ኖራለች። እነዚህ አምስት ሙያ የመጀመሪያ ፈጣሪዋን አይታ፣ ሁለተኛ በፈጣሪዋ ታይታ፣ ሶስተኛ ከፈጣሪዋ ጋር ታይታ፣ አራተኛ ፈጣሪዋን አሳይታ፣ አምስተኛ ፍጥረቱን ከፈጣሪዋ ጋር አስተያይታ በምድር ላይ እነዚህን ሁሉ ሙያዎች ገልጻ ኖራለች። ዛሬ ግን ልጇ ኢየሱስ ክርስቶስ አማኑኤል እግዚአብሔር ከኛ ጋር ነው ብለን እንድንናገር ከስጋዋ ስጋ ከነፍሷ ነፍስ ነፍስቶ የተወለደው ኢየሱስ ክርስቶስ እንዲህ ይለናል። እግዚአብሔር ጽጌ ትንቢት ለቢሶች ጋኪ ሲጋዚያነ ማለት ጽጌ ደራሲ አባ ጽጌ ድንግል እግዚአብሔር ጽጌ ትንቢት ለቢሶ ስጋኪ ስጋዚያነ የትንቢት አበባ እግዚአብሔር የኛ ስጋ የሆነውን ያንቺን ስጋ ለብሶ በምድር ላይ በተገለጠ ጊዜ ንዌድ ሰኪን ዘንብል መካዘ መድነ የድነታችን መከታ የድነታችን አለኝታ የህይወታችን መከታ የትንሣኤያችን ህይወት ይሆን እመቤታችን ቅድስት ድንግል ማርያም እናመሰግንሻለን ይላል። ዮም በፍስሐ ለማርያም ምነ አስተርእዮ በሰማይ ኮነ በሰማይ መታየት ሆነ። ስለዚህ ይላል የድንግል ማርያም ደስታ በዛ። ለምን? በሰማይ መታየቷ የክብር ንግስና፣ የንግስና መጎናጸፊያ፣ የንግስና መንዲል ለብሳ ተውባ ደምቃ በሰማይ አስተርእዮ ሆነ ይላል። እንግዲህ የትንቢት አበባ ይላል ሊቁ አባ ጽጌ ድንግል የትንቢት አበባ እግዚአብሔር የእኛ ስጋ የሆነውን ያንቺ ስጋ ለብሶ ለእኛ እንዲታወቅ በምድር እንደተገለጠ የባህሪያችን መመኪያ ድንግል ሆይ ዛሬ ለእናታችን ለማርያም በሰማይ በፍጹም ደስታ መገለጥ ሆነ እያል እናመሰግንሻለን ይላል። ታዲያ ዛሬ ከሁሉ በላቀ አስተርእዮ ማርያም ስንል ከምድር መለየቷ በሰማይም በክብር መታየቷ የላይኛውንም ዓለም በደስታ መምላቷ የሚነገርበት ዕለት ስለሆነ አራተኛውና የመጨረሻው ምክንያት አስተርእዮ ማርያም ያሰኛል ማለት ነው። እመቤታችን ነፍስ ከስጋዋ መለየት እንደ ሌሎች ፍጥራን በጭንቀት አይደለም፣
ሌሎች ፍጡራን ሲሞቱ ይጨነቃሉ፣ የሞትን ዜና ሲሰሙ ይጨነቃሉ። እመቤታችን ግን የነፍስን ከሥጋ መለየት ስትሰማ እንደ ሌሎች አልተጨነቀችም። ለምን? የእሷ ነፍስ ለንግሥና ነው የሚሄደው፣ ለንግሥና ነው የምታርገው። ለዚህ ነው የመልክአ ማርያም ደራሲ ሰላም ለጣተ ነፍስኪ እንበለ ጻዕሮ ጻማ ለነቢር ዘልፈ በማነ ወልድኪ ፌማ ማርያም ድንግል ክልል ተሙገስ ወግርማ አጽኒ በረዴቲኪ ለዮቴ ድካማ እምዮታ ይራን አባው ኢታጽጺ አቅማ። እመቤቴ ማርያም ሆይ ያለ መጨነቅ ያለ ጣር ከሥጋዋ ለተለየች ነፍስሽ ሰላምታ ይገባሻል ይላል። እውነት ነው። ነፍሷ ከሥጋዋ ሲለይ እሷ በቅዱሳን መላእክት ታጅባ ነው ነፍሷ ወደ ሰማይ ያረገው። እንደ ሌሎች አልተጨነቀችም። ምክንያቱም በንግሥና መንዲል በንግሥና መጎናጸፊያ ሸፈናት ይላል ቅዱስ ያሬድ። ጠሊታነ ንግሥ ሶብያ ከደና የክብር መጎናጸፊያ የንግሥና መንዲል ተው ተውባ በዛ አምራ ተውባ ስለተገኘች እውነት ነው አልተጨነቀችም። ምክንያቱም በሰማይም እሷ ንግሥት ናትና ንግሥተ ሰማይ ወምድር ብለን የምንጠራትም ለዚህ ነው። እንግዲህ እሷ በሰማይም ስለምትኖር በሰማይ በንግሥና ስለምትኖር እሷ አልተጨነቀችም። አስተርእዮ በሰማይ ኮነ በሰማይ አስተርእዮ በሰማይ መገለጽ ሲሆን በፍጹም ደስታ ይላል። ፍጹም ደስታ ሆነ በምድር በሰማይ በምድርማ ምድራውያኑ ደቂቅ የአዳም ልጆች በእመቤታችን አልተደሰቱም። በሰማይ ግን ፍጹም ደስታ ሆነ ይላል። እነ ታውፋንያ እሷ ስታርፍ የአልጋውን ሸንኮር ሲነኩ እጃቸው ተቀሰፈ፣ አልተደሰቱባትም። አይሁድን በምቀኝነት ተነሱባት፣ አልተደሰቱባትም። በሰማይ ግን ለመላእክት እህታቸው ናት። ስለዚህ መላእክት እህታቸውን ሲያገኙ ፍጹም ደስታ ሆነ ይላል። ፍጹም ደስታ ያልሆነ ለካ አለ። እመቤታችን ግን በሰማይ ስትታይ ፍጹም ደስታ በሰማይ ሆነ። አስተርእዮ በሰማይ ኮነ በሰማይ ፍጹም ደስታ ሆነ ይላል። መላእክት እህታቸውን ሲያገኙ በክብር መጎናጸፊያ ተውባ በንግሥና መንዲል ተውባ ደምቃ ሲያዩዋት ያቺ ንግሥት የሆነች እህታቸውን ሲያገኙ ፍጹም ደስታ ሆነ ይላል። ለምን መላእክት ብቻ? ሐዋርያትም ስብከታቸው ናት እኮ። የሐዋርያት ስብከት እሷ ናት። ስብከታቸውን ሲያገኙ ሐዋርያትም ይደሰታሉ ፍጹም ደስታ። እንደውም አንድ ሊቅ እመቤታችን መቼ ነው የምትመጣ እያሉ የእሷን ወደ ሰማይ መምጣት፣ የእሷን በሰማይ መገኘት፣ የእሷን በሰማይ መገለጥ ሲናፍቁ ነበረ ይላል። ታዲያ ዛሬ አስተርእዮ በሰማይ ኮነ ዮም በፍስሐ ለማርያም እመነ ለእመቤታችን ለማርያም የመገለጧ ቀን በሰማይ ፍጹም ደስታ ሆነ ይላል። ፍጹም ደስታ ምንም ጥርጥር የሌለበት ሐዘን የሌለበት ደስታ በሰማይ ሆነ ይላል። እውነት ነው። እመቤታችን ስታርግ በሰማይ ደስታ ሆነ ይላል። ለምንድን ነው ደስታ የሆነው? ያለ እመቤታችን የሆነ ነገር የለም እኮ። ለዚህ ነው ደስታ የሆነው። ሉላዊሆሙ ለእስራኤል ወረደ፣ የእስራኤል እረኛቸው ወረደ። አፈ ሊቃውንት ቅዱስ ያሬድ ሉላዊሆሙ ለእስራኤል ወረደ፣ የእስራኤል እረኛቸው ወረደ። የሚጠብቃቸው በተኩላ እንዳይበሉ በጨለማ እንዳይጠፉ የሚጠብቃቸው እረኛቸው ወረደ። እንዴት ወረደ? ስኖ ለያዕቆብ ዛፍቀረ የያዕቆብ ደምግባት የተባለችውን ወዶ ስለ ያዕቆብ ደምግባት በያዕቆብ ውስጥ ያለችው ደምግባት አይቶ ወረደ። ማናታች የያዕቆብ ደምግባት? ቅዱስ ያሬድ ወስኑ ሰለ ያዕቆብ ዘይቤ ይእቲ ሥጋ እንተ ነሣእ እመድኅን እማርያም። ወስኑ ሰለ ያዕቆብ ዘይቤ እንተ ነሣእ እመድኅን እማርያም። የያዕቆብ ደምግባት የተባለች እመቤታችን ንጽሕተ ንጹሐን ቅድስተ ቅዱሳን ድንግል ማርያም ናት። ክብር ሁሉ ለእሷ ይሁን። እመቤታችን ቅድስት ድንግል ማርያም የያዕቆብ ደምግባት ናት። ያዕቆብ በዛ ሌሊት በዛ በሚያስፈራው ጨለማ በዛው በምድረ በዳ ያልፈራው ከምድር እስከ ሰማይ ምስላል ላይ መላእክት ሲወጡ ሲወርዱ ያየው ያቺ ደምግባት እኮ ናት። ያዕቆብ እንዳይፈራ ስሙ እንዲለወጥ ያደረገችው ያቺ ደምግባት ናት። ያቺ ናት እኮ ወስኑሰ ለያዕቆብ የያዕቆብ ደምግባት። ያዕቆብ ከቤት ሲሰደድ
በወንድሙ ተጠልቶ ከሀገሩ ተጠልቶ ወደ ላባ ሲጓዝ መንገድ ላይ መሸበት ሲመሽ እዛውተኛ ሲተኛ ምንም በሌለበት ምድረ በዳ ድንጋይ ተንተርሶተኛ የተኛበት ድንጋይ ኢየሱስ ክርስቶስ ነው። ኢየሱስ ክርስቶስ ከስጋዋ ስጋ ከነፍሷ ነፍስ ነስቶ ያኔ በአለት ምሳሌነት ተገለጠለት ለያዕቆብ ወስንውሰ ለያዕቆብ ያዕቆብ እንዲተኛ ያዕቆብ በሰላም እንዲያድር ወደ ሰማይ እንዲመለከት ያደረገችው የያዕቆብ ውበት አይኑ ውብ ሆኖ ውብ የሆነውን ሰማይ የሚያምረውን ሰማይ እንዲያ ያደረገችው በውስጡ ያለችው የምታምር ስጋ በውስጡ ያለችው ውብ የሆነችው ስጋ እንተነሳ መድን ማርያም ከድንግል ማርያም የነሳት እሷ ናት ይላል አፈ ሊቃውንት ቅዱስ ያሬድ። ለዚህ ነው በሰማይ ደስታ የሆነው በሰማይ ደስታ የሆነው ለዚህ ነው ነገስታትም ይደሰታሉ። በደሙ የተዋጁት ነገስታት ዛሬ ይደሰታሉ። ምክንያቱም የንክስናቸው በትር በንክስና መንዲል ተውባ በንክስና መጎናጸፊያ ተውባ ሲመለከቱ የቀደሙት የብሉይ ኪዳን ነገስታት በኢየሱስ ክርስቶስ ደም የተዋጁት ዛሬ ደግሞ የንክስናቸው ህለት የንክስናቸው በትር በንክስና መጎናጸፊያ አምራ ተውባ በንጉሱ ቀኝ ተቀምጣ ሲመለከቱ ፍጹም ደስታ የሆነ ይስማቸዋል። አስተርእዮ በሰማይ ሆነ በሰማይ መገለጥ ሆነ ከምድር በተለየ አስተርእዮ ማርያም ብለን የምንጠራው በሰማይ ስለተገለጠች ከምድር ተለይታ በሰማይ ስለሞላች እለቱም ይሄ ነው የሚያትተው። ወስንውሰ ለያዕቆብ ያዕቆብ ደምግባት እመቤታችን ያዕቆብ ሲሰደድ አብራ የተሰደደችው የስዙዳን እናት የተስፋዎቹ ሁሉ ምንጭ የሆነችው እመቤታችን ቅድስት ድንግል ማርያም ናት። ክብር ሁሉ ለእሷ ይሁን። እንግዲህ እውነት ነው መላእክትም ይደሰታሉ፣ ሌሎችም በሰማያት ያሉ መነኮሳት ይደሰታሉ። ምክንያቱም መነኮሳት እኮ መመኪያቸው ናት። ዛሬ ትምክታቸውን ሲመኩባት የነበረው እሷ ናት እኮ ያቺ ትምክታቸው በክብር መጎናጸፊያ በክብር መንዲል ተሸፍና ሲያዩ ይደሰታሉ። ለምን አይደሰቱም? ይደሰታሉ። ካህናትስ የተሾሙባት የካህናት ሹመታቸው ናት። ለምን አይደሰቱም? ይደሰታሉ። ሰማዕታትስ እናታቸው ናት። ለሰማዕታት እናታቸውን ሲያዩ በክብር መጎናጸፊያ ተውባ በክብር መንዲል ደምቃ ተውባ ሲያዩ ለምን አይደሰቱም? ይደሰታሉ። አስተርእዮ በሰማይ ኮነ ዮም ለማርያም በፍስሐ ለማርያም እመነ ለእመቤታችን ለንጽሕተ ንጹሐን ለድንግል ማርያም ፍጹም ደስታ ሆነ ይላል። እሷም መላእክትን ስታገኛቸው ልጆቿን ሰማዕታትን ስታገኛቸው እነሱ ሲደሰቱ እሷም ትደሰታለች። በክብር መጎናጸፊያ ተውባ በንጉሱ በልጇ ቀኝ ተቀምጣ ተሸፋፍና በክብር መንዲል ተውባ ደምቃ ለምን አትደሰትም? ትደሰታለች። ስለዚህ የእሷ ደስታ ፍጹም ደስታ ነው። የእግዚአብሔር ልጆች ፍጹም ደስታ ነው። በምድርማ ማን ይደሰትባታል? ማንም አልተደሰትባትም በምድር ወናሁ እምይእዜሰ ኩሉ ትውልድ ያስተብጽዑኒ ከዛሬ ጀምሮ ትውልድ ሁሉ ብጽዕት ይሉኛል አለች። ከዛሬ ጀምሮ ትውልድ ሁሉ ንግሥት ይሉኛል አለች። በሰማይ ንግሥት እንደሆነች ንግሥናዋን በቀኝ ተቀምጣ ሲመለከቷት ንግሥት ናት እያሉ ስለ እሷ ንግሥና እያዩ ፍጹም ደስታ ይሆናሉ። የጻድቃንም ሞገሳቸው ናት። ጻድቃን ሞገሳችን መጣት እያሉ ሞገሳቸውን ሲያዩ የነሱ ሞገስ በንግሥና መጎናጸፊያ በንግሥና መንዲል ተውባ ደምቃ ሲመለከቷት ለምን አይደሰቱም? ይደሰታሉ እንጂ። ሰማዕታትም እናታቸውን አገኙ፣ ይደሰታሉ ይደሰታሉ። በምድርማ እንደ ሄሮድስ ያሉት ሲያሳድዳት ነው የሆነሮ ወደ ግብፅ በረሃ እንድትወርድ እንድትንከራተት አረጋት። በሰማይ ደግሞ ሐዋርያቱ ስብከታቸው ናት። ሰማዕታቱ እናታቸው ናት። ጻድቃኑ ሞገሳቸው ናት። ካህናቱ ሹመታቸው ናት። ነገሥታቱ የሹመታቸው በትር ናት። ለምን አይደሰቱም? ይደሰታሉ። ስለዚህ የማርያም በሰማይ መገለጥ በፍጹም ደስታ ሆነ ይላል። ፍጹም ደስታ እንግዲህ ወስንውሰ ለያዕቆብ ይእቲ ሥጋ
እንተነስ አመድ ያዕቆብ ስለ ያዕቆብ ሁላችንም የምናውቀው እውነት አለ። ኦሪት ዘፍጥረት ምዕራፍ 29 ጀምሮ እስከ 34ኛው ድረስ ያዕቆብ እንዴት እንደተፈተነ፣ ከፈተና እንዴት እንዳመለጠ፣ የያዕቆብ ስም ወደ እስራኤል እንዴት እንደተለወጠ ሁላችንም የምናውቀው እውነት አለ። ያቺ የያዕቆብ የስም መለወጥ ምክንያት የነችው በሱ ውስጥ ያለችው ሥጋ ናት ለካ። ሊቁ ቅዱስ ያሬድ ወስሉሰ ለያዕቆብ የያዕቆብ ደምግባት ድንግል ማርያም ናት። የያዕቆብ ደምግባት ያዕቆብ ስሙ ከአሰናካይነት ወደ እግዚአብሔር ልጅነት የእግዚአብሔር የበኩር ልጅ ተብሎ እንዲጠራ ለካ እሷ ናት። እኛም ዛሬ ልጆች ተብለን የተጠራ ነው በእሷ ምክንያት ነው። በእሷ የሕይወታችን መከታ የድነታችን አለኝታ የአምላክ ስጦታ አምላክ ለእኛ የሰጠን እሷ ናት። ያዕቆብ በበግረኝነት ብዙ ጊዜ ኖረ። በዚያ በስደት ዓመት 21 ዓመታትን በላባ ቤት አሳለፈ። ከዚያም ሀብቶቹ ሁሉ እንዲበዙለት ያደረገችው በሱ ውስጥ የነበረችው ሥጋ ናት። ያቺ ሥጋ እንተነሳ መድን ማርያም ከድንግል ማርያም የነሳት እሷ ናት ለካ እሷ ናት። ዛሬም እኛም ምናልባት ስደት ላይ ያለን በስደት አገር የምንኖር ሁላችንም እመቤታችን ሰአሊ ለነ ቅድስ ብለን ስንጸልይ የእመቤታችን ውዳሴዋን ቅዳሴዋን ስንሰማ እንደ ያዕቆብ ስማችን ይለወጣል። የእግዚአብሔር ልጆች ከስደት በሰላም እንመለሳለን። የድንግል ማርያም ስም ሲጠራ ውሻ ሁሉ ዝም ይላል። የሚጮህ ሰይጣን ዝም ይላል። ሊነክሰን የተነሳ ሊውጠን የሚያገሳው የሰይጣን መንጋጋ ሁሉ ይቆለፋል በድንግል ማርያም። አዎ፣ ስለዚህ በሰማይ ደስታ የሚሆነው እነዚህ ሁሉ ስለሚኖሩ ነው። አስተርእዮ በሰማይ አስተርእዮ በምድር፣ በሰማይም አስተርእዮ በምድርም አስተርእዮ። ጥር 21 ቀን እመቤታችን ድንግል ማርያም በደብረ ማህው ተገኝታለች ከዮሐንስ ወልደ ነጎድጓድ ጋር። ሌላው ቅዱሳን መላእክት ከልጇ ከኢየሱስ ክርስቶስ ጋር ተገልጧል። ተገልጠው እኮ እነሱ እህታችንን እኮ እያሉ ደስ እያላቸው የንግስና መጎናጸፋ ያሸፈኗት፣ በዛ በንግስና መጎናጸፋ እየዘመሩ ወደ ሰማይ ይዟት መጡ። ወደ ሰማይ ይዟት ሲሄዱ ሐዋርያትም ስብከታችን መጣች፣ ሰማዕታትም እናታችን መጣች፣ ጻድቃንም ሞገሳችን መጣች፣ ካህናትም ሹመታችን መጣች፣ ነገስታትም የንግስናችን በትር መጣች እያሉ ፍጹም ደስታ ሆነ። በሰማይ ያሉ በሙሉ ይደሰታሉ። እኛም ከሰማያውያኑ መላእክት ከሰማያውያኑ ሐዋርያት ጋር እንድንደሰት እግዚአብሔር አምላካችን ይርዳን። የያዕቆብ ደምግባት እመቤታችን ድንግል ማርያም ናት። የጻድቃንም ሞገሳቸው ለተለዩት የተለየች የጻድቃን ሞገስ፣ የጻድቃን መፈሪያ፣ የጻድቃን ግርማ ድንግል ማርያም ናት። እመቤታችንን አባ ሕርያቆስ በመኑ በአምሳለ መኑን አስተማስለኪ፣ በማንና በምን ምሳሌ እንመስልሻለን ማርያም ወይ በማንና በምን እንመስልሻለን አለ። ጥር 21 ቀን ታውፍንያ የእሷን ሥጋ አቃጥላለሁ ብሎ የአልጋውን ሸንኮር ሲይዝ እጁ እዛ አልጋ ላይ ቀረ። እመቤታችን ድንግል ማርያምንም ዛሬ የሚጠሉ ሁሉ እጃቸው ይቆረጣል። እመቤታችንን የማይጠራ ምላስ ሁሉ እንደ ያዕቆብ ስኬታማነትን አያገኝም። የእመቤታችን ስም የሚጠራ ግን እንደ ያዕቆብ ከምድር ወደ ሰማይ ይመለከታል። ያዕቆብ ከቤት እስከሚወጣ ድረስ ምድራዊውን ነገር እንጂ ሰማያዊን አይቶ አያውቅም ነበረ። ከቤት ሲወጣ ግን የእመቤታችን ሥጋ በውስጡ ነበረችና ወደ ሰማይ ማየት ጀመረ። መሃናይም ናት እሷ፣ መላእክት የሚወጡባት መላእክት የሚወርዱባት መሰላል ናት እኮ እሷ፣ መሰላል ናት መሃናይም የመላእክት ስፍራ፣ የመላእክት ጭፍራ፣ ለአምልኮ የሚሰበሰቡባት፣ ለምስጋና የሚሰበሰቡባት እመቤታችን ድንግል ማርያም ናት። ክብር ለእሷ ይሁን። አስተርእዮ በሰማይ አስተርእዮ በምድር፣ በሰማይ አስተርእዮ ሆነ በምድርም አስተርእዮ ሆነ ይላል። ኑላዊሆሙ ለእስራኤል የእስራኤል እረኛቸው ወረደ ይላል። እንግዲህ ዛሬ እረኛ አጥተናል። እረኛችን ወደ እኛ የሚመጣው የያዕቆብ ደምግባት ወዷል ነው የተባለውና የእኛም ደምግባት እመቤታችን ድንግል ማርያም ከሆነች የእረኛችን መውረድ ይቀርባል ማለት ነው።
እረኛትን በተኩላ እንዳንበላ ከፈለግን እንደ ያዕቆብ እመቤታችንን ልንይዝ ያስፈልጋል ማለት ነው። እሱ እረኛችን እሷን አይቶ ነው ወደ እኛ የሚመጣው። ምክንያቱም ከስጋዋ ስጋ ከነፍሷ ነፍስ ነስቶ የተወለደው ከእሷ ነውና እሷን ሲያይ ወደ እኛ ይመጣል። እናቱ ናትና እናቱን መያዝ እረኛን ማግኘት ነው። እረኛን ማግኘት ደግሞ በተኩላ እንዳንበላ በጨለማ እንዳንወርቅ መደረግ ነው ማድረግ ነው። ስለዚህ ኑላዮሙ ለእስራኤል ወረደ። የእስራኤል እረኛቸው ወረደ። ከየት ወረደ? ከሰማየ ሰማያት ወረደ። ለምን ወረደ? ስኖ ላይ ያዕቆብ ዛፍቀረ የያዕቆብን ደምግባት ወደደ ይላል። ስለዚህ ደምግባት የሚገኘው ከእመቤታችን ብቻ ነው። እንግዲህ ዕለቱን አስተርእዮ ማርያም የሚያሰኙት እነዚህ ናቸው። ያስተማረን የመከረን የአባቶቻችን አምላክ የሰራዊት ጌታ እግዚአብሔር ስሙ ይክበር ይመስገን። ወስባት ለእግዚአብሔር።